አንተን ምን ብሎ ማለ አንግ ምይዘ ይላንተ አጣቀማለ ነው እኛ ዘመራ ታቆም ሸንጣ ነው አይደል በቃ ሰገር ትንግዲናቸው አቤት ምን ያከላሉ ደሞ ህናሰሉ አራት ናቸው አራት ግድንግድ ታዲያ አራት ግድንግድ ወንደምሽ ከም ሁለት በቃ እንደ ጅራፍ ያጥንቋቸው ብታይ እንደ ጅራፍ ቡሄ መጣ ነው ይመስለኝ ምን ነገራችን ላይ ግን ቆይ አንተ ለምንድን ነው በሷ ተመተ እንደዚህ ይደም ነው ያም በሴት ኮክስ ተደማለ ስለማፈቅራት ማመንድ ነው ስለምታነስ ለምታፈቅራት መድማት አለ መድማት የለብኝም ይገርማል ግን በቃ ስለማፈቅራት እኔ እሷ ልጅ መሰንዘር አልፈልኩ እና እጅ መሰንዘር ስላልፈልክ ሴቷ ልጅ አንቺ ሰንዘር አደማች ቆይ ግን አንቺ ያቂ ጠይቃ ማቺ ነው መጣች ትላንትና ከስፖርት ስትወጣ ምን አስቀር ጭራሽ ከስፖርት ቤት ወጣ ደክማን የመጣች መጣችሁ ደማ በጣም ይገርማል እኔ ግን አናግራታለሁ ምን ብለንም ታናግራት በቃ ማናግራትን አናግራት ምን ብለንም ታናግራት እኔ ፈልጌ ነው የተመተውት አልኩ አይደል እንዴ እንደፈለክ ሁን እኔም የሚሰማኝ ስሜት ይሰማኛል አናግራታለሁ አናግራት ምን ብለህ ነው የምታናግራት በቃ አናግራታለሁ እሷ ማናት ማንንም ትሁን ያው ያፈጠራለህ አንተም ቦሎ ብታናግራት በቃ ነው አልፈልግም ማባዚ ስሚ ለምንድን ነው የመጣሽ ምን አገር እስቲ ትንሽ የሴቶችን ዱላ ይቀመስና አገላግሉ። አንተ ማን ለዚህ ሁሉ ነገር ያመጣ? እኔ ምን አረኩሽ? አንተ አላደረኝ ምን አረኩሽ? ደስ ታይደረ ምን አረኩሽ ነው? እኔ ምን አረኩሽ? ይቅርብ ይያልኩ እንደዚህ አደረጓል እንዴ ነው የሴቶች ቦክስ ይጣፍጣል ከተቀጥቋቸው አይደል ከተቀጥቋቸው ምን ተቀጠቀጣቸው አለ ከተቀጠቱ እንጂ ከዚህ በላይ ምን አርጋችሁ አፈር ከደቼ ነው ያበላዋት አፈር ከደቼ በላ እንጂ ማሽረካቸውና ነው አፈር ከደቼ ያበላችሁ ከዚህ በላይ ምን ላርጋት ማምንድነው አፈር ከደቼ ያበላችሁ ወግልምጫ ነው ወግልምጫ